ኦኬ እንዴት ማኒፕሌት እናደርጋለን ነው። ሲኤስኤስን እንዴት ማኒፕሌት ለማድረግ ምንድን ነው ስታይል ኦብጀክት የምንለው አለ። ስታይል ኦብጀክት ነው ኮንቴን የሚያደርጋቸው ምን አለ፣ የተለያየ ፕሮፐርቲዎች አሉ ስታይል ማለት ነው። ስለዚህ እዚህ ጋር እነዚህ የተለያዩ ፕሮፐርቲዎች አሉ። ስለዚህ እነዚህን ስታይልን ከፕሮፐርቲዎቹ ጋር አንድ ላይ በመጠቀም ምንድን ነው ሲኤስኤስን ምንድን ነው ዳይናሚካል ምንድን ነው ስታይል ማድረግ እና በፈለግነው ምን ማድረግ እንችላለን ኮንቨርት ማድረግ እንችላለን። ስለዚህ ስታይል የሚለውን ሰሌክት ያደረኩት ኤለመንት ጋር ኤለመንቱን በፈለግኩት መልኩ ሰሌክት አደረጓለሁ። ዋንስ ሰሌክት ካረኩ በኋላ ምንድነው ስታይል የሚለውን አታች አድርጌ እነዚህ የተለያዩ ፕሮፐርቲዎችን ምንድነው አታች ማድረግ ይችላለሁ። ከዛ ምንድነው በዛ መልኩ ምንድነው ዳይናሚካሊ ምን ማድረግ ይችላለሁ ኮንቨርት ማድረግ ይችላለሁ። ስለዚህ እሱ እንዴት ነው የሚሆነው በኤግዛምፕል እንየው። እዚህ ጋር ልምጣና ይሄኛው ኦልሬዲ ምን አለኝ እዚህ ጋር ኤችቲኤምኤል ይሄኛው ፓርት 2 አለ። ስለዚህ መጀመሪያ ታርጌት ማረገው ምን አለ ይሄኛው ኖት ማናጀር የሚለው ፓርት አለ። እሱን ታርጌት ላርገውና ጀስት ካለሩን ቼንጅ ማረግ ፈልኩኝ። ስለዚህ እዚህ ጋር ልምጣና ምንድነው መጀመሪያ ምንድነው ማረግ ያለብኝ ኦልሬዲ ኤለመንቱን ሰለክት ማረግ አለብኝ። ስለዚህ ቫር አለኝ ኤች2 ልበለውና ከዛ ዶክመንት አለ ከዛ query selector ልጠቀምና ከዛ query selector ልጠቀምና እዚህ ጋር ኦሬዲ ምንድነው h2 አለኝ። እዚህኛው ኦሬዲ ምንድነው h2 ነው የሚለው። ያ ማለት ምንድነው እዚህ ጋር html page ጋር በመጣ html page ጋር በመጣ ምንድነው header part ጋር በመመጣበት ሰዓት ምንድነው h2 ነው። ስለዚህ እሱ ነው ታርጌት ማድረግ የፈለኩት። ስለዚህ ይሄኛው በመጣበት ምን አለኝ ይሄ ቫሬጅ 2 አለ ዶክመንት ኩዌሪ ሰለክተር አለ ይሄኛው ዶክመንት አለ። ስለዚህ ይሄኛው ኤች2 በማይበት ሰዓት ምንድነው ኦሬዲ ምንድነው ኤች2 ምንድነው ኖት ማኔጀር ነው። ስለዚህ አሁን ይሄኛውን ካለሩን ቼንጅ ማድረግ ከፈለኩ ዳይናሚካሊ ካለሩን ቼንጅ ማድረግ ከፈለኩ ኤች2 አለ ኤች2ን ታርጌት አረጋለሁ ኦሬዲ ሰለክት ያረኩት እንትኑ አለ። ከዛ ስታይል ኦብጀክት ተጠቀማለሁ። ከዛ ስታይል ኦብጀክት ተጠቀምኩ በኋላ ምንድነው የተለያዩ ፕሮፐርቲዎች አሉ ኦሬዲ እዚህ ጋር የሚያመጣቸው የተለያዩ ፕሮፐርቲዎች አሉ። ስለዚህ ምንድነው ከለር የሚለውን ፕሮፐርቲ ተጠቀምና ጀስት ከለሩ ምን እንዲሆን ነው የፈለኩት። ለምሳሌ እዚህ ጋር የሆነ ከለር ልስጠው ጀስት ብራውን የሚለውን ከለር ልስጠውና እዚህ ጋር ልምጣ። እዚህ ጋር ስመጣ ምንድነው ኢሚዲየትሊ ምን ያረጋዋል ወዴት ቼንጅ ያረጋዋል ወደ ብራውን ቼንጅ ያረጋዋል። እዚህ ጋር እንደምታዩት ምንድነው የኛውን ሄዲንግ ፓርቱን ቼንጅ አርጓል። እዚህ ጋር መጥቼ ኤለመንቱ ጋር በመመጣበት ሰዓትና እዚህ ጋር ክላሱን ቼክ ብናረገው ምንድነው እዚጋ ምን አለኝ ይሄኛው ኖት ማኔጀር የሚለው አለ። ስለዚህ ምን ያረጋዋል ስታይሉ ጋር ይመጣና ኢንላይን ስታይል ሺት አድ ያረጋል ኢንላይን ስታይል ያረጋል። ስለዚህ እዚጋ ምን ይመጣና ስታይል ምን ይሆነና ከለር ምን ያረጋዋል ብራውን ያረጋዋል። እዚጋ እንደምታዩት ማለት ነው እዚጋ ይመጣና ከለሩ ምን ነው ብራውን ያረጋዋል። እዚጋ መጥቼ ምን ነው ይሄኛውን ኦሬዲ ምን ነው ኦሬዲ ከለሩን ለምሳሌ እዚጋ ለምሳሌ ከለሩን ከብራውን ምን ነው ወደ ሌላ ካለር ቼንጅ ባረገው ጀስት ወይ yellow የሚለውን ካለር ቼንጅ ባረገውና ቼንጅ ባረገው እዚህ ጋር ምንድነው ወደ yellow ቼንጅ ያረጋል። እዚህ ጋር ስመጣ ምንድነው ወደ yellow ቼንጅ ያረጋል። ስለዚህ ኢንላይኑ ጋር በመመጣበት ሰዓትና እዚህ ጋር በመጣ ምንድነው ካለር ይልና ምንድነው yellow ቼንጅ ያረጋል ኢንላይን ስታይል ሺት አድ ያረጋልና በዛ መልኩ ምን ያረጋል ቼንጅ ያረጋል። ስለዚህ ያን ካልን ምንድነው ለምሳሌ እዚህ ጋር መጥቼ ምንድነው ኖርማል ይሄኛውን ቴክስት ነው። ስለዚህ ባክግራውንዱን ቼንጅ ለማድረግ ልሞክር። ይሄኛው ራሱ አለ h2 አለ ያን h2 ኤለመንቱን ተጠቅሜ ምንድነው ባክግራውንድ ካለሩን ነው ቼንጅ ማድረግ የፈለኩት። ባክግራውንድ ካለሩን ቼንጅ ለማድረግ ምንድነው ኖርማል እዚህ ጋር ልምጣና ስታይል አለኝ ከዛ በኋላ ምንድነው ባክግራውንዱ አለ
አሁን እዚህ ጋር ምንድነው መታስተውሱ ከሆነ ምንድነው css ላይ ከሆነ ምንድነው ያለኝ ፕሮፐርቲ ምን አለ background ብዬ ምንድነው color ለዋለሁ background color ለውና እዚህ ጋር ምንድነው define አረጋዋለሁ እዚህ ጋር ሸመጣ ግን ምንድነው style object ጋር ሸመጣ ግን እንደዛ አይደለም ከዛ ይልቅ ምንድነው background ከዛ ምንድነው color ይሆናል ይሄ camel case ማለት ነው background ይለና ከዛ background color የሚለውን ማለት ነው background color እንትን አረጋለሁ ማለት ነው ስለዚህ እዚህ ጋር በመመጣበት ሰዓት ምንድነው ኖርማል ይሄኛው background አለ camel case ነው የሚሆነው ከዛኛው ኖርማል በፊት ካየነው ለየት ይላል ስለዚህ ይሄኛው ነው ሲጄ ምንድነው ይሄኛው ምንድነው ወደ የሆነ color change ባረገው እዚህ ጋር መጥቼ green ባረገው ምንድነው dynamically እዚህ ጋር ስመጣ ምንድነው እዚህ ጋር እንደምታዩት ምንድነው background color ምንድነው ወደ green change ያረጋው background color ምንድነው change ያረጋው ስለዚህ እዚህ ጋር መጥቼ ምንድነው እዚህ ጋር መመጣበት ሰዓትና እዚህ ጋር ሸመጣ ምንድነው color የሚለው part አለ ከዛ yellow አለ ከዛ ምን ያረጋል background color ምንድነው green ይላል እዚህ ጋር ነው difference ነው አንድ ምንድነው የሚያረጋው እዚህ ጋር በሚያስቀምጥበት ሰዓት ምንድነው እንደ css ነው የሚያስቀምጠው ያ ማለት ምንድነው እዚያክ ከለር አለ ከዛ የለው አለ እኛ ጋር ቀደም እንደዛ አይደለም ዲፋይን አረግነው እዚ ኮንሶል ሎጋውቱ ጋር ስናስቀምጥ ስለዚህ ኤለመንቱ ጋር ያስቀምጠውና ከዛ እዚ ጋር ምንድነው የሚያነው ሌላ ምንድነው ይለየውና በሰሚኮሎን ይለየውና ባክግራውንድ ከለር ይለዋል እኛ እዚ ጋር ስመጣ ግን ያለው ምንድነው ባክግራውንድ ከለር ይሄኛው ምንድነው የስታይል ባክ ፕሮፐርቲ ነው ግን እዚህ ጋር በሚያስቀምጥበት ሰዓት ምንድነው በCSS ያስቀምጠዋል ባክግራውንድ ይልና ከዛ ምንድነው ግሪን ያረጋዋል ስለዚህ ምንድነው ቼንጅ ባረግነው ቁጥር ምንድነው አንድ ላይ በኢንላይን ስታይል ሺት ያረጋና ምንድነው እንደ CSS ምንድነው በሰሚኮሎን እየለየ ምንድነው አንድ ላይ ኮምባይን ያረጋቸዋል አንድ ላይ ምን ያረጋቸዋል ኮምባይን ማረግ ይችላል ለምሳሌ እዚህ ጋር መጥቼ ምንድነው ኦኬ ስታይል ሺት አለ ስለዚህ ሌላ ቼንጅ ማድረግ የምፈልገው ፕሮፐርቲን ካለ ምንድነው የተለያዩ ፕሮፐርቲዎችን ተጠቅሜ ምንድነው የኛው ፎንት ሳይዙን መጨመር ከፈለኩ ምንድነው አድ አረግለትና በዛ በልኩ ምንድነው መጠቀም ይችላልው ማለት ነው አንደኛው ቤዚክ ኮንሴፕቱ ማለት ነው ለምሳሌ እዚህ ጋር በመጣበት ሰዓት ሌላ ያየነው አለ እዚህ ጋር ያየነው ምንድነው ስታይል ኦብጀክቱን ከምን ጋር ያየነው ኖርማል ከ selector all በሚለው ጋር بنመጣስ ምንድነው የሚሆነው query selector አለ query selector all የሚለው ምንድነው አብዛ አንደኛው ሜትር ነው ብዙ common የሆነ ሜትር እና ምን ተጠቀምበት ነው multiple element ነው select የሚያረግልን multiple element select ከማረጉ ሌላ ምንድነው የሚያረጋው node list ይሰጠናል node list ይሰጠናል ማለት collection of node list ነው የሚሰጠን እንደዛ ከሆነ እሱን መጠቀም እንችላለን ወይ ነው እሱን of course አው መጠቀም እንችላለን ስለዚህ እሱን ተጠቅመን ምንድነው እንዴት የሚሆነውን የሚለውን ለማየት እንሞክር በሱ example እዚህ ጋር መጥቼ ለማየት እንሞክር ስለዚህ ምንድነው var የሆነ variable create list ብዬ create ላርገና document አለ document ብዬ ምንድነው query selector አለ query selector ወለ የሚለውን ልጠቀምና query selector ወሉ ጋር ምንድነው እዚህ ጋር ለምጣና ምንድነው query selector ወለ የሚለው ጋር ምንድነው ul አለ ከዛ ዚኛው ምንድነው ቀድም ያየነው ኦሬዲ ተመሳሳይ ኤግዛምፕል አለ ስለዚህ እሱን select ላርገው እዚህ ጋር ለምጣና ኦኬ ይሄኛው ኤለመንት ኦሬዲ ሰለክት አረጋለሁ ይሄኛው ኤለመንት አሁን ሰለክት በማረግበት ሰዓትና እዚህ ጋር በመጣበት ሰዓት ምን አለኝ ሊስት ኤለመንቱ ጋር ምንድነው ኦሬዲ ምንድነው እነዚህን ሶስቱን ኤለመንት ምንድነው እንደ ኖድ ሊስት ይሰጠኛል ቀደም ባየነው ኮንሴፕት ማለት ነው ስለዚህ ይሄኛው ምንድነው የመጀመሪያው ኤለመንቱ ጋር ስመጣ ፈርስት ኖት ነው የሚለው ሰከንድ ኖት ነው የሚለው ምክንያቱም ፈርስት ኖት የሚለው ኢቲንግ እዚህ ጋር ስመጣ ምንድነው ኖድ ሊስት ኤለመንቱ ጋር በመጣበት ሰዓት ምንድነው ኤላ የሚሰጠው ምንድነው ይሄኛው ፈርስት ኖት ነው ይሄኛው ጋር ማውዙን ኦቨርስ በማረግበት ሰዓት ፈርስት ኖት አለ ሰከንድ ኖት አለ ከዛ ምን አለ ሰርድ ኖት አለ ስለዚህ ይሄኛውን ምንድነው ስታይል የፈርስት ኖቱን ስታይል ማረግ የምፈልግ ከሆነ ምንድነው የቀደመውን ኮንሴፕት ነው የምንጠቀመው እዚህ ጋር ኤልኤስ አለ ከዛ ምንድነው የሚሆነው ኦሬዲ ምንድነው በአሬ ኮንሴፕት መልኩን የሚያስቀምጠው ብለናል ስለዚህ ምንድነው ኢንዴክሱን አስቀምጥለትና 0 አለ ከዛ በኋላ ካረኩት በኋላ ምንድነው የሚሆነው ከዛ ስታይል የሚለውን አስቀምጥለትና ከዛ ምንድነው ከለሩን ቼንጅ ማድረግ ይፈልጋለሁ
ስለዚህ ከለሩ ልምጣና just green ላርጎ ከዛ በማረግበት ሰዓት ምንድነው እዚህ ጋር እንደምታዩት ምን ያረጋዋል ቼንጅ ያረጋዋል እዚህ ጋር መጥቶ ምንድነው ቼንጅ ያረጋዋል ስለዚህ በደንብ እንዲታይ ምንድነው ባክግራውንዱን ቼንጅ ላርገው ከቴክስቱ ይልቅ ምንድነው ባክግራውንዱን ቼንጅ ላርገው ስለዚህ እዚህ ጋር ሲመጣ ምንድነው ኦሬዲ ያው እንዳለ ከቨር ያረጋል ምንድነው ቴክስቱን ግሪን ስለሆነ ስለዚህ ይሄኛው ምንድነው ባክግራውንዱንም ከለር ያረጋል ስለዚህ ሰከንድ ኤለመንቱን ታርጌት ማድረግ መፈልግ ከሆነ ምንድነው ኦሬዲ በቀደሙ ምንድነው እዚህ ጋር መጣና ኢንዴክሱን 1 አረጋዋለሁ ከዛ ይሄኛውን ምንድነው ከለሩን ቼንጅ ላርገው ስለዚህ ይሄኛውን ወደ yellow ቼንጅ ላርገው ስለዚህ ይሄኛውን በማረግበት ሰዓት ምንድነው ሁለተኛውን ቼንጅ ያረጋል ስለዚህ ሶስተኛውን ኖት ታርጌት ማድረግ መፈልግ ከሆነ ምንድነው የሚሆነው እዚህ ጋር መጣና ምን አረጋዋለሁ እሱንም ታርጌት አረጋውና just ይሄኛውን red ላርገው በዚህ ሰዓት ምንድነው የሚሆነው ኦኬ ስታይል አለ ኢንዴክስ ኦኬ ኢንዴክሱ መሆን ያለበት ሁለት ነው ስለዚህ እዚህ ጋር በመጣበት ሰዓት ምንድነው እዚህ ጋር ምን ያውን አረንጓዴ ቢጫ ቀዩን ይሰጠኛል ያ ምንድነው ኖድ ሊስት ነው ምክንያቱም ኩዌሪ ሰሌክተር ኦል ነው የተጠቀምነው ኩዌሪ ሰሌክተር ኦል ምንድነው የሚሰጠን ኖድ ሊስት ነው የሚሰጠን ቀደም እንዳየነው ምንድነው ኢንዲቪዥዋሊ አክሰስ ማድረግ የምፈልግ ከሆነ ምንድነው በኢንዴክስ አክሰስ ማድረግ ይችላል ስለዚህ እዚህ ጋር በኢንዴክስ አክሰስ አረኩት ስለዚህ ዳይናሚካሊ ስታይሉን መለወጥ የምፈልግ ከሆነ ምንድነው ማረገው ዳይናሚካሊ ስታይሉን ለመለወጥ ምንድነው ያረኩት እዚህ ጋር ያንዳንዱን ኢንዴክስ ምንድነው ከታርጌት ካረኩ በኋላ ምንድነው ስታይል ባክግራውንድ የሚለው ምን አለ እዚህ ጋር አድ በማድረግ ምንድነው በዛ መልኩ ምንድነው ኢንዲቪዥዋሊ ምንድነው አክሰስ ማድረግ ይችላልና በዚህ መልኩ ምንድነው ቼንጅ ማድረግ ይችላል በዚህ መልኩ ቼንጅ ማድረግ ይችላል ስለዚህ ምንድነው ሌላ ኮንሴፕት ሁሉንም አንድ ላይ ቼንጅ ማድረግ የምፈልግ ከሆነ ምንድነው ማረገው ነው ሁሉንም አንድ ላይ ቼንጅ ማድረግ የምፈልግ ከሆነ ምክንያቱም ምንድነው ይሄኛውን አንድ ላይ ተመሳሳይ ሁሉንም አንድ ላይ ሰለክት አርጌ ሁሉንም ተመሳሳይ ከለር እንዲኖር ማድረግ መፈልግ ከሆነ ምንድነው ምን ማድረግ ይችላል ነው አይ ቲንክ እንደ ቀድሞ ማድረግ እንችላለን ቀድም ያየነው ኮንሴፕት አለ ምንድነው አይትሬት ማድረግ እንችላለን ዋንስ አይትሬት ካረግን በኋላ ምንድነው ከዛ በኋላ ኢንዲኬት ማድረግ እንችላለን ስለዚህ እዚህ ጋር በኤግዛምፕል ለምጣና just ይሄኛውን ሰለክት ላርገው query selector or level on not just any element chal once yan select kaza bwala mindinno loop largo izi ga lemtana for loop palen selezi mindinno iterate ይሄኛው አለ መጀመሪያ ይሄኛው ፎር አለ ስለዚህ አሁን ምንድነው የፈለኩት ሁሉንም ኤለመንቶች ምንድነው ሁሉንም ኤለመንቶች ምንድነው ስታይል ማረግ ነው ስለዚህ ይሄኛውን just ምንድነው ሪፍሬሽ ላርገውና እንትን ለበለው ይሄኛውን ሪፍሬሽ ላርገውና ከዛ እዚህ ጋር ለምጣና ምን አለኝ ይሄኛው ኤለመንቱ አለ አይ ኢንዴክስ 0 አለ ስለዚህ ምንድነው ቀደም እንዳየነው ምንድነው የሚሆነው አይትሬት ለማረግ ምንድነው የሚሆነው ሊስቱ አለ ከዛ ኤልኤስ አለ ከዛ በኋላ ምንድነው አዩ አለ ኦሬዲ ምንድነው ይሄኛው አለ ምክንያቱም ምንድነው እንዳለ ሁሉንም አይትሬት ያረጋል ከዛ በኋላ እዚህ ጋር መጥቼ ምንድነው እዚህ ጋር መጥቼ ምንድነው LSR እዚህ ጋር መጥቼ ምንድነው ስታይል አለኝ ስታይል አለኝ ምክንያቱም እዚህ ጋር ለምጣና ስታይል ፕሮፐርቲው አለ ከዛ በኋላ ምን አለኝ ባክግራውንዱ አለ ምክንያቱም ይሄኛው ምንድነው ኦሬዲ ምንድነው LS ቀደም ያረግነው አለ ከዛ በኋላ ይሄኛውን ኦቨር አይትሬት እንዲያረግልኝ አለ ከዛ ምን አለኝ ስታይል አለ ከዛ በኋላ ምንድነው ባክግራውንዱ አለ ከዛ ባክግራውንዱ ጋር ምንድነው ይሄኛው ባክግራውንድ ከለሩ አለ ከዛ በኋላ ምንድነው ኖርማል ይሄኛውን ቼንጅ ላርገውና just yellow ለበለ እዚህ ጋር መጥቼ ማለት ነው
የኛውን yellow በመለበስ ሰዓት ምንድነው እዚህ ጋር እንደምታዩት ምንድነው ሶስቱንም ኤሌመንት ምንድነው yellow ያረጋዋል ሶስቱንም ኤሌመንት እዚህ ጋር ይመጣና ምንድነው yellow ያረጋልኛል ስለዚህ ምንድነው እዚህ ጋር ያረኩት ምንድነው already እንደቀደሙ ምንድነው iterate ያረኩት node list ነው ስለዚህ once ካረኩ በኋላ ምንድነው ይሄኛውን attach አረኩትና በዛ በልኩ ምን ማረግ ይችላልው አንድ ላይ ማረግ ይችላልው ማለት ነው ይሄኛው አንደኛው concept እሱ ነው ያን ካልኩኝ ምንድነው ሌላኛው ምንድነው css ሌላኛው ምንድነው ከስታይሉ ጋር ስመጣ ምንድነው css text ምንለው አለ እዛው ጋር css text ምንለው አለ ስለዚህ css text ምንድነው የሚለው ምንድነው concept ለማየት እንሞክራለን css text የሚለው ምንድነው እሱን concept ለማየት እንሞክራለን ስለዚህ already ምንድነው still dynamically እንዴት ነው ስታይሉን ቼንጅ ማድረግ የምንችለው የሚለው ነው ኮንሴፕት ያያየን ይያለ ነው ስለዚህ እዚህ ጋር ቀድም ያየነው ኤሌመንት አለ ኦሬዲ እዚህ ጋር ይሄኛው ኤሌመንት አለ ስለዚህ ይሄኛው ኤሌመንት ጋር ስመጣ ምንድነው የሚሰጠኝ ምን አለ ይሄኛው ሊስት ኦፍ ኖድ ሊስት ይሰጠኛል እዛ ጋር መጥቼ ምንድነው ስፔሲፊካሊ አንዱን ታርጌት ማድረግ የምፈልግ ከሆነ ምንድነው አንደኛውን ታርጌት አረጋዋለሁ በዛ ሰዓት ምንድነው 0 አለ ለምሳሌ ቀድም እንዳየነው አለ ከዛ እዚህ ጋር ሲመጣ ምንድነው ስታይል አለኝ ስለዚህ ስታይል አለ ስለዚህ ከቀድሙ ይልቅ ምንድነው የሚሆነው css text-ቱ ጋር ምንድነው የሚሆነው css text-ቱ ጋር ከዛ ይልቅ ምንድነው እነዚህን ፕሮፐርቲዎች ከመጠቀም ይልቅ ምንድነው css text ምንለዋ css text ምንለዋ ስለዚህ እሱን መጠቀም ይችላል ስለዚህ አሁን css text-ቱ ጋር በመመጣበት ሰዓት ከዛኛው የሚለየው ምንድነው ከዛኛ የሚለየው ምንድነው እንደቀደሙ እንደ CSS ምንድነው እንደ ኖርማል CSS ፕሮፐርቲ ነው የምጠቀመው ስለዚህ እዚህ ጋር ስመጣ ምንድነው ባክግራውንድ ካለሩን ቼንጅ ማድረግ የምፈልግ ሆነ ባክግራውንድ ብዬ ምንድነው ከዛ እንደ ኖርማል CSS ባክግራውንድ ካለርና እዚህ ጋር መጥቼ ምንድነው ማረገው ለምሳሌ ብሉ ላርገው ከዛ ይሄኛውን በማረግበት ሰዓት ምንድነው የመጀመሪያ ፓርቱ ምን ያረጋዋል ብሉ ያረጋዋል የመጀመሪያ ፓርቱ ምንድነው ብሉ ያረጋዋል ማለት ነው የመጀመሪያ ፓርቱን ብሉ ያረጋዋል ስለዚህ ከፈለኩኝ ምንድነው ሌላኛውንም ኢንዴክስ ቼንጅ ማድረግ የምፈልግ ከሆነ ምንድነው ዋን አለ ስለዚህ እሱንም ምንድነው ታርጌት ማድረግ የምፈልግ ከሆነ ምንድነው እሱንም ይመጣና yellow ብለው የሱንም ከለር ምንድነው yellow ያረጋልኛል ማለት ነው በዛ መልኩ ምንድነው ቼንጅ ያረጋዋል ስለዚህ ይሄኛው css text ከቀድሙ ለየት ይላል ቀድሙ ጋር ስመጣ ስታይል ከዛ በኋላ ባክግራውንድ ፕሮፐርቲውን ነው ሜንሽን ያረኩኝ ነበር ይሄኛው ጋር መጣ ስመጣ ግን ምንድነው css text የሚለውን ኮንሴፕት በመጠቀም ነው ይላኛው css text offer የሚያረጋልኝ ለምሳሌ element part ጋር በመመጣበት ሰዓትና list elementዎቹ ጋር በመመጣበት ሰዓትና እዚህ ጋር ሊስት ኤሌመንት የሚለው ፓርት አለ እዚህ ጋር ስመጣ ምንድነው ባክግራውንድ ካለሩ ስቲል ምንድነው ኢንላይን ነው የሚያረጋው ብሉ ያረጋዋል ባክግራውንድ ካለሩ ምንድነው yellow ያረጋዋል ቼንጅ ያረጋዋል ማለት ነው ስለዚህ ከፈለኩኝ ምንድነው እዚህ ጋር ሌላ ፕሮፐርቲ አድ ማድረግ ይችላል እንደ css ለምሳሌ እዚህ ጋር መጥቼ ምንድነው font size-ን ቼንጅ ማድረግ ፈለኩኝ font size-ን ቼንጅ ማድረግ የምፈልግ ከሆነ ምንድነው css ላይ semicolon አስገባና ሌላ ምንድነው declaration አድ ማድረግ አረጋለሁ ስለዚህ እዚህ ጋር ምንድነው font size ተጠቀመና ምንድነው font size አለ ስለዚህ font size-ው ጋር ልምጣና የሆነ font size-ን አድ ላርግለት ለምሳሌ 40 pixel ልበለው ከዛ በኋላ ምንድነው የኛውን እንትን በመለበስ ሰዓት እዚህ ጋር እንደምታዩት ምንድነው second note-ቹ ምንድነው font size-ን 40 pixel ያረጋዋል ስለዚህ ኤሌመንት ጋር በመመጣበት ሰዓት ምንድነው ኤሌመንቱ ጋር በመጣበት ሰዓት ምንድነው second element-ቹ ጋር ምን አለ background አለ font size-ው ጋር ስመጣ ምንድነው 40 pixel ያረጋዋል ማለት ስለዚህ basically ይሄን ካልኩኝ ምንድነው normally ይሄኛው የተለያየ ኤሌመንቶች አሉ ስለዚህ ምንድነው ሌላኛው ምንድነው class name እና class list የሚል ምንድነው attribute target ማድረግ የምንችልበት way አለ ስለዚህ ምንድነው እሱን እንደ reading assignment ልስጣችሁና በሚቀጥለው መልኩ አብረን እናያለን በዚህ መጠቀም እንችላለን እሱን በሚቀጥለው እንመለስበታለን ማለት ነው